ጤና ይስጥልኝ የዩቲዩብ ቻናሌ ተከታታዮች እንደምን አላችሁ? መልካም አዲስ ዓመት በእውጭ ለምትኖሩ በሙሉ ዘመናችንን ይባርክልን። ዛሬ ይዤላችሁ የመጣሁት የአረንጓዴ ጁስ አሰራር ነው። ለሰውነታችን የሚያጸዳ ለጤና ጠቃሚ የሆኑ አረንጓዴ ነገሮች ይዤ መጥቻለሁ። እሱን አብረን እናያለን። ብዙ የጭማቂ አይነቶች አሉ። እኔ የምጠቀመው ይሄንን ነው። ሎሚ፣ አቮካዶ፣ ስፒናች፣ ቶመሪክ፣ ዝንጅብል ነው። እዚህ ጋር የቶመሪክ ኦርጋኒክ ነው። ይሄ ቶመሪኩ እሱን ነው እንደዚህ ፈጭቼ አድርቄ ፈጭቼ ያዘጋጀሁት። ይሄኛውን ነው የምጠቀመው። አረንጓዴ ነገሮች ለጤናችን በጣም አስፈላጊ ስለሆኑ በተለይ ጠዋት እንደተነሳን እነዚህን እንደ ልምድ ብንጠቀምባቸው ይመረጣሉ። እነዚህን አብረን እንሰራለን እናያለን። ከባለፈው ቪዲዮ የሰራሁት የአረንጓዴ አትክልት አይነቶች የሚለየው በሶስት ነገሮች ብቻ በማዘጋጀት ነው። እንዲሁም ቱመሪክ እና ዝንጅብል በመጠቀም ጥቅማቸውም ቀላል እንዳልሆነ በመገንዘብ ነው። አሁን ወደ መጭመቁ ገባለሁ። ዝንጅብል፣ አቮካዶ፣ ሎሚውን ቆራርጬ አዘጋጅቻቸዋለሁ። አሁን እፈጫቸዋለሁ። አሁን እንጨምቃለን። ሲ መጀመሪያ ስፒናችን ጨማምራለሁ። ጨማምረን ዝንጅብሌ፣ አፕሉ አረንጓዴ አፕል ነው፣ ቱመሪኩም ጨምራለሁ። እዚህ ጋር አለኝ ትንሽ ይበቃል፣ በቂ ነው ያዘጋጀሁት። እዚህ ጋር አፕል ሳይደር ቬነገር አለኝ፣ ሁለት ነው የምጨምረው በዚህ ትንሽ በዛ ስላለ ያዘጋጀሁት በመጠን ማለት ነው። ሎሚ አንቲኦክሲደንት ነው፣ ስለዚህ ሎሚ አንቲኦክሲደንት ነው። ሎሚውን እንደዚህ ጨምቄ ጨምራለሁ። በጣም ለአትክልታችን አስፈላጊ ነው። በቃል አሁን ውሃ ጨምርበታለሁ። መጥኜ ውሃ አዘጋጅቻለሁ። ይህን ያህል ውሃ ይበቃዋል። ካነሰም መጨመር ስለሚቻል ማለት ነው። ጁሴ እንደዚህ ደርሷል። አሁን እዚህ ጋር ገለብጠዋለሁ። ጁሴ እንደዚህ ሆኖ ደርሷል። የሚያምር አረንጓዴ ሆኗል። እንደዚህ አድርገን ሳምረን ጠዋት ላይ ለቁርስ ብንጠቀም መልካም ነው ላለው። እንደዚህ አንድ ብርጭቆ በቂ ነው ጠዋት ላይ ብዙ ካዘጋጃችሁ ማለት ነው። እኔ ብዙ ነገር ሲኖረኝ ከዚህም የበለጠ አዘጋጅቼ ከተረፈ ለሁለተኛ ቀን አስቀምጥና ፍሪጅ ውስጥ እጠቀማለሁ። ሎሚ እንደ ሁልጊዜው በጣም አስፈላጊ ነው።
ብዬ የማምንበት ነገር ቢኖር ሎሚ ነው። ሎሚ አሲዲቲ ስላለው በጭማቂያችን ውስጥ ብንጨምር ይመረጣል ሁልጊዜም ቢሆን ያልበሰሉ አትክልት ስለምንጠቀም ማለት ነው። እነዚህ የጭማቂ አይነቶች ወይም ስሙዚ ለሰውነታችን ፋይበር ያላቸው በመሆኑ በተለይ ለቆዳችን እንዲለሰልስ በውስጣችን ያለውን አላስፈላጊ ነገሮችን ስለሚያስወግድ ክሊንሲንግ ያደርጋል። እንዲሁም የክብደትን መጠን የመቆጣጠር አስተዋጽኦ አለው። በአጠቃላይ ስፒናች፣ አፕል፣ አቮካዶ ተመራጭ ከሚባሉ ኃይል ሰጪ ናቸው። የዩቲዩብ ተመልካቾቼ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት። ጠቃሚ ነገሮች ከተባሉ እንደዚህ ብንጠቀም መልካም ነው። እዚህ ላይ እኔ ማር አልተጠቀምኩም። ማር መጨመር ይቻላል። አንዳንድ የሚያስፈልጋችሁ ነገር ጤነኛ የሆኑ ነገሮች የምትወዱት ነገር ወዳችሁት እንድትጠቀሙበት ማለት ነው። እንደ እኔ መርህ ማለት ነው። ስለዚህ የዛሬ ዝግጅቴ ይህን ይመስላል። ሼር፣ ኮሜንት፣ ሰብስክራይብ፣ ላይክ ያደረጋችሁ በሙሉ በጣም አመሰግናለሁ። ያላደረጋችሁትም አድርጉላለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።